አኮኩዶ ፋሚሊ የመረጃ የምክርና የአውታረመረም መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና በትምህርት በንግድና በተለያዩ የማህበራዊ ጉዳዮች ይዘላችሁ ቀርባል። ሀገረ ገዢዋን ተቻሉ የዌስት ቨርጂኒያ ሀገረ ገዢ ገቨርነር ስኩል ኦፍ ቱሪዝም በሚል አዲስ ስራ ፈጥረዋል። አዲስ ትምህርት ከፍተዋል። ይሄ ደግሞ በጣም ጎበዞች የሚያሰኛቸው ትኩረት ያደረጉት የሁለተኛ ደረጃ ተማሪዎች ናቸው። ዘጠነኛ ክፍልና አስረኛ ክፍል ያሉትን ተማሪዎች ከየካውንቲ መልምለው አንዳንድ ልጅ ከየካውንቲ ብቻ ሁለት ሁለት ልጅ እየወሰዱ እቅላላ ሰብስበው በጁን ወር ውስጥ በመጪው በጋ ውስጥ ለአስር ቀን የሚቆይ ሪዞርት ወስደው እያዝናኑ ሊያስተምሩ አዲስ ፕሮግራም ከፍተዋል። እኔ አደነኳቸው፣ እናንተ ተደንቋቸው። እኔ አደነኳቸው። ጎበዞች ጎበዞች። የመጀመሪያው ነው፣ በነገራችን ላይ በሀገሪቱ የመጀመሪያው ትምህርት ቤት ነው። ገቨርነር ስኩል ኦፍ ቱሪዝም ነው። እኔ ራሴን ገርሞኝ ነው ያነበብኩት። ምን ይላል መሰላችሁ? ዘጠነኛና አስረኛ ክፍል ያሉ በዌስት ቨርጂኒያ የሚኖሩ ጂፒያቸው ግሬድ ፖይንት አቨሬጅ ማለት ነው ነጥባቸው ከ3.0 በላይ የሆነ በቨርጂኒያ ፐብሊክ ስኩል በቨርጂኒያ ሃይ ስኩሎች ውስጥ ዘንድሮ የሚማሩ ወሚቀጥለውም ዓመት ለመማር ዝግጅት ያደረጉ እነሱ ነው ያጠቃልላል። እነዚህ ተማሪዎች በፍጥነት በዩኒቨርሲቲ ቨርጂኒያ እያደገ ያለውን የቱሪዝም ኢንዱስትሪ ለማስፋፋት ትልቅ ሚና ይጫወታሉ ብለው ነው ሀገረ ገዢ ያመኑት። ትክክል ናቸው። አሁን የተጀመረው በፍጥነት እያደገ በቢሊየንስ ኦፍ ዶላርስ እያመጣ ያለው ገቢ ይበልጥ እንዲስፋፋ ጥረት ነው ያደረጉት። ሀገራቸውን በተለይ ደግሞ የሚኖሩበትን ክፍለ ሀገር ዌስት ቨርጂኒያ እንዴት እንደሚወዱ እንደሚያከብሩ የሚያሳይ ነው። እነዚህ ተማሪዎች እንዳልኳችሁ ከየካውንቲ መረጡና ሄዶ አስር ቀን ከጁን 20 እስከ ጁን 29 ድረስ ለአስር ቀን ያህል ብቻቸውን ወላጅ ሳይኖር ብቻቸውን በየስቴት ፓርኩ በናሽናል ፓርክ አለ ውስጡ የተካተተ በስቴት ፓርክ ደግሞ 7 አሉ። ሌሎችንም እንቅስቃሴዎች ትምህርታዊ የሆኑ እንቅስቃሴዎችን፣ ምርምሮችን፣ ሌሎችንም ያሉ እነዚህ ተማሪዎች ታዲያ ኢንዱስትሪው ባይወዱት እንዴት ነው የማይወዱት ብዬ ልጠይቅ እችላለሁ። ምክንያቱም አዝናንተው እያስተማሩ ለአስር ቀን ያሳያቸዋል ማለት ነው። ይሄ መጀመሪያው ፕሮግራም ነው። ፕሮግራሙ እየሰፋ የሚሄድ ነው፣ ወደፊት የሚቀጥል ነው። ማመልከቻው ተከፍቷል። በነገራችን ላይ ኤፕሪል 29 ነው የሚዘጋው። ይሄ ይቅርታ፣ ኤፕሪል 26 ነው የሚዘጋው። ግን ኤፕሪል 26 ለስቴቱ ነው፣ ለየትምህርት ቤቶቹ ለየሃይስኩሎቹ ግን ከዛ ቀደም ብሎ ነው ማመልከቻው የሚገባው። ማመልከቻው ሁለት አይነት ክፍል አለው። የመጀመሪያው ክፍል ራሱ ተማሪዎቹ ኦንላይን በድረገጽ ገብተው የሚሞሉት ነው። ሁለተኛው ክፍል ደግሞ የትምህርት ቤቱ አስተዳደር የሚመርጠው ተማሪ ወይም ተማሪዎች አንድ ላይ ሆነው ከትምህርት ቤቱ አማካሪዎች ጋር አንድ ላይ ሆነው ሰብስበው ማስረጃዎችን በፒዲኤፍ አድርገው የሚልኩ ናቸው። ስለዚህ ሁለት ክፍል አለው። ተማሪዎች ለምንድን ነው ይህንን እንዲያውቁ የሚፈልግ? በዌስት ቨርጂኒያ የቱሪዝም ኢንዱስትሪ እየሰፋ ስላለ ከዛ በተያያዘ ሙያ አጥንተው ይሄን ኢንዱስትሪ ይበልጥ እንዲያስፋፉ ነው። ከዛ በተያያዘ ይሄንን ሙያ አጥንተው የራሳቸውን የግል ቢዝነስ እንዲከፍቱ ነው። አንትርፕርነርስ ይባላል። የፈጠራ ስራ እንዲያመጡና የወደፊት ዌስት ቨርጂኒያን እንዲያሳድጉ ነው። ይሄ ታዲያ ጎበዞች የሚያሰኝ ነው። ስማርት ሙቭ። በጣም ጥሩ ነው ያደረጉት። እኔ ደስ ብሎኛል። ደስ ብሎኝ ነው ለእናንተ ያቀረብኩት። ዌስት ቨርጂኒያ የምትኖሩ ወደፊት ደግሞ እዛ ለመኖር የምታስቡ በቱሪዝም ኢንዱስትሪ የምትሳተፉ ለመሳተፍ እክል ያላችሁ ይህን ነገር ልምብ በሉ። ሊንኩን በዩቲዩብ ቪዲዮ አስቀምጥላችኋለሁ። መልካም ዌብሳይታችንን አኮኩሉ ፋሚሊ ዳት ካም ይጎብኙ። በሶሻል ሚዲያም ተከተሉን። አኮኩሉ ፋሚሊ